እግዚአብሔር ይመስገን እግዚአብሔር ትልቅ ነገር አድርጎልኛል በህይወት ዘመኔ ሁሉ ላይ በእውነት በጣም ትልቅ ነገር አድርጎልኛል እኔ ወደ ቢኤች ሆቴል ስገባ ለራሴ ነበር የገባሁት ከዛ በኋላ ወደ ጸሎት ተከሄደ በተሄደበት ጊዜ የልጄን የኔ የመጀመሪያ ልጄን ዶክመንት አሳየሁኝ ጨርሳ ነበር ትምርቷን እና በማሳይበት ጊዜ እግዚአብሔር ሰው ተናገረ ምንድነው ጥያቄ ሲለኝ ስራ ትፈልጋለሽ ግን ስራዎች ታገኛለሽ ነገር ግን የምትፈልገው ባንክ ነው አለኝ አፕላይ አድርጋለሽ ወይ ባለኝ ጊዜ አሁን ብዙ ባንክ አፕላይ አድርጋለሽ ነገር ግን አሁን የምትፈልገው ኢትዮጵያ ንግድ ባንክ ነው አልኩት ከዛ ዶክመንቷን አየ የማህረክ ተመረቂናት ጸለየ ትገባለች መተሽ ትመሰክሪያለሽ አለኝ ክብር ለእግዚአብሔር ይሁን እግዚአብሔርን እጅግ አድርጌ አመሰግናለሁኝ ከዛ በኋላ ልጄ ተጠራች ኢትዮጵያ ንግድ ባንክ ወደ 17000 ተወዳዳሪ በላይ ነበር የመዘገበው ለፈተና ቀረበች 17000 ፈተና ወሰዱ 5000ዎቹ አለፉ ከ5000ዎቹ ውስጥ አንዷ ሆነች ክብር ለእግዚአብሔር ይሁን ከዚህ በኋላ ደግሞ እግዚአብሔርን በዚያ አመሰገነን ከ5000 ደግሞ እንደገና ለኢንተርቪው ተጠራች ለኢንተርቪው በተጠራች ጊዜ ወደ 1038 ወደ ስራ አለፉ ከዛ ውስጥ ደግሞ አንዷ ሆነች እና እግዚአብሔርን አመሰግነዋለሁ እጅግ እግዚአብሔርን አመሰግናለሁ በእውነት የእግዚአብሔር ሰው እንደተናገረው ልጅሽ ታልፋለች ትገባለች መተሽ ትመሰክሪያለሽ አለኝ እግዚአብሔር ለማመስገን እዚህ መጥቻለሁ ክብር ለእግዚአብሔር ይሁን እግዚአብሔርን አመስግኑልኝ ከዚህ ውጪ ደግሞ ቢኤች ሆቴል ከገባው በኋላ በራሴ ህይወት ላይ ከፍተኛ ለውጥ አመጣው ምንድነው ይሄም የጸሎት ህይወቴ በጣም ተስተካከለ መጽሐፍ ቅዱስን አነባለሁኝ ቤተክርስቲያንም ለቤተክርስቲያን ቅድሚያ ሰጣለሁ ወደ ህብረት ይሄዳለሁኝ የጸሎት ህይወቴም ተስተካክሏል በፊት በምክንያት ነው መጸልየው አሁን ግን አርስት ፈልጌ ብቻ ሳይሆን ሁልጊዜ እግዚአብሔር ፊት ቀርባለሁ ክብር ለእግዚአብሔር ይሁን ምን ታያለሽ ግን አንቺ እንዳልሽው ምናልባት ጉባኤያችን መካከል በምክንያት እግዚአብሔርን የሚፈልጉት ሰዎች ቢኖሩ በምክንያት እግዚአብሔር ስለማይፈልግ አባት ስለሆነ ልናወራው ስለሚገባ ማለት ነው ምን አይነት መልእክት አስተላልፊያለሽ ሁልጊዜ እግዚአብሔርን መፈለግ አለብን ቃሉ እንደሚናገረው ሁልጊዜ ፈልጉኝ ይላል መፈለግ አለብን ምክንያት አሁን ለምሳሌ እኔ አርስት ፈልጌ ነው አርስት ሲኖር የሆነ ችግር ሲገጥመኝ የሆነ እንትን ሲሆን ብቻ ነበረ አሁን ግን ሁልጊዜ በቃ ለራሴ ምጸልያለሁ ለልጆቼም ለምድራችንም እና ለቤተ ክርስቲያንም እንደዚህ በፊት ግን አርስት ፈልጌ በቃ ወይ በቤተ ክርስቲያን ሲነገር ወይ የሆነ ምክንያት ሲገጥመኝ ነበር ግን የእግዚአብሔር ቃል እንደሚናገረው ሁልጊዜ ፊቱን መፈለግ አለብን ይህንን ነው የምናገረው ልጅሽ አሁን ብዙ ወጣቶች አሉ በጉባኤያችን መካከል ስራ ያጡ የተጨነቁ እናታቸው እንዲህ ጭንቀት ቤተሰብ ጭንቀት ውስጥ ያለና እግዚአብሔር ላንቺ ልጅ ስራ ሰጥቶ በክብር እግዚአብሔር አስቀምጧታልና እስኪ ምን መልእክት አስተላልፊያለሽ እንዲህ ስራ ያጡ ሰዎች ቢኖር እውነት ነው መልእክት ማስተላልፈው ነገር ቢኖር በአብዛኛው እናቶችም ሆነ አባቶች በጣም እንጨነቃለን ልጆች ተምረው ብዙ ጊዜ ስራ ያገኙም ጥያቄ በልጆቻችን ላይ ይፈጥራል ወዳል ተፈለገ ነገር ይገባሉ በእግዚአብሔር ቅፍ ውስጥ እንኳን ቢሆኑ ወይም ደግሞ የክርስቲያን ቤተሰቦች ቢሆኑ ከሚደርሰው ነገር የተነሳ ወደ ሌላ ነገር ሊሄዱ ይችላሉ ስለዚህ እኛ ስለ ልጆቻችን እውነት ዘመኑም ጥሩ አይደለም ስለ ልጆቻችን ተግተን መጸለይ አለብን ጸጋው ወዳለበት ደግሞ ወደ መንግስቱ ወንጌል መተን እውነት አርስት አድርገን አሁንም መናገር አለብን ማስጸለይ አለብን ለልጆቻችን ከሁሉ ነገር በፊት ነገ ትውልድን የሚረከቡት ልጆች ስለሆኑ ለልጆቻችን ቅድሚያ መስጠት አለብን ይህንን ነው የምናገረው ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን እውነት የእግዚአብሔር ሰው ነብይ ኤርሚያስንም ጌታ ኢየሱስ አብዝቶ ይባርካቸው ለትውልድ እውነት መልካም ነገር ነው የሆነው በኢትዮጵያ ውስጥ እውነት እንደ የእግዚአብሔር ሰው ነብይ ኤርሚያስ አይነት መነሳቱ ቀላል ነገር አይደለም ለሳቸውም ተክተን መጸለይ አለብን እግዚአብሔር ይባርካቸው ዘመናቸው ዘላለማቸው ሁሉ ይባረክላለሁ ጌታ ይባረክ እስኪ ለመጨረሻ ጊዜ ከህዝቡ ጋር እግዚአብሔርን አመስግኝ
አሜን። ክብር ለእግዚአብሔር ይሁን። በእውነት ለእግዚአብሔር እልፍ እልልታ። ስለተመለሰልን ብቻ አይደለም፣ ብዙ እልልታ፣ ብዙ ጭብጨባ፣ ብዙ ምስጋና ይገባዋል። በእውነት እኔ እግዚአብሔርን አመሰግነዋለሁ። ክብር ክብር ለስሙ፣ ለትልቅ ስሙ፣ ተወዳዳሪ ለሌለው ስሙ ይሁንለት። በእውነት ኢየሱስ ስሙ ይባረክ። ለእግዚአብሔር የበዛ ምስጋና፣ የበዛ እልልታ፣ እልፍ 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 አላፍ ምስጋና ይሁንለት። እኔ እጅግ አመሰግነዋለሁ፣ እሰግድለታለሁ፣ እገዛለታለሁ። ክብር ለኢየሱስ ይሁን።